የምስራቅ አፍሪካ እና የአፍሪካው ቀን ወይንም horn africa and eastern african ፕሮግራማችንን ይዘን ቀርበናል። ይህንን ፕሮግራም ይዘን የቀረብነው ከዋሊያ ሚዲያ ጋር ወይንም የዋሊያ ሚዲያ በሰጠን የአየር መስመር ከነሱ ጋር በመተባበር ነውና ዝግጅታችን ከዚህ ሰዓት በኋላ ይቀጥላል ማለት ነው። በነገራችን ላይ ባለፈው ሁለት ቀን በፊት ማለት ይቻላል በኢትዮጵያ ሬዲዮ የተለያዩ ፕሮግራሞችን ለመዳሰስ ባደረግነው ሙከራ ውስጥ በተለይ ደግሞ ትኩረት ያደረግነው እኔና ጋዜጠኛ ሙልቀን ተስፋዬ በኦሮምኛ አፋን ኦሮሞ የኢትዮጵያ ሬዲዮ ባለው ፕሮግራም ነበርና በርግጥ ቀደም ብዬ የተናገርኩት አማርኛ ላስተካክልና የተለያዩ ፕሮግራሞችን አላየንም። አጋጣሚ ሌላ ፕሮግራም ነበር አስበን የተነሳ ነው። ግን ጋዜጠኛ ሙልቀን ያው እንደሚታወቀው በጣም ፈታኝ ጥያቄ ሲጠይቅ ያንን ጥያቄ ለመመለስ ባደረግነው ጥረት የተነሳንበትን ሐሳብ ትተን ሌላውን በማብራራት ጊዜያችን ወይንም ደግሞ ሰዓታችን አልቆ ያው ወደ ክፍል 2 እንግዲህ ተላልፈናል ማለት ነው። ጋዜጠኛ ሙሉቀን ተስፋዬ እንደምን አለህልኝ? አንተም የራስህን እስቲ የምትናገረው ነገር ካለ። በጣም ጥሩ ነው መክብብ ሸዋ፣ በጣም ጥሩ አድርገህ ነው ያብራራኸው። የሆርን አፍሪካን ኔት ማለት HAAN አሁን በአዲስ መልክ በዋናው አዘጋጅ መክብብ ሸዋ ከዋሊያ ሚዲያ ኮሙኒኬሽን የዋሊያ ኢትዮጵያ መገናኛ ብዙሃን ጋር በመሆን የተለያዩ ፕሮግራሞችን ለማዘጋጀት በአንተ በኩል ዝግጅቱ ተጠናቀቀም ዋሊያም በሚያስፈልገው የቴክኒክ ስቱዲዮ አገልግሎት ለመስጠት በሚሰራው እንቅስቃሴ ላይ ማን ነው መክብብ ሸዋ? መክብብ ሸዋ ከየት ተነሳ የጀመረ የደረሰ የሚለው ለማየትና መክብብ ሸዋ horn african affairs ትልቅ መጠነ ሰፊ አጀንዳ ያለውና መጠነ ሰፊ ክልሎችን horn africa መሸፈን ስለሚችል በዛ ጉዳይ ላይ ነበር የጀመርነው። በዛ ጀምረን ከኢትዮጵያ ሬዲዮ አፋን ኦሮሞ ጀምረን አሁን የደረስንበት ደርሰን ነው እንግዲህ ክፍለ አንዱን ያቆም ነው። ከዛ ቀጥለን የሆርን አፍሪካን አጀማመርና horn africa net ወደፊት ወዴት ይሄዳል የሚለውን በዛ ላይ ምንም እንጫወተው። አሁን እንግዲህ ባለፈው ክፍል አንዱን ነው ያቀረብነው። አሁን ደግሞ ክፍል ሁለቱን እንጀምራለን ማለት ነው። እኔ በበኩሌ በጣም ደስተኛ ነኝ በሆርን አፍሪካና ዋሊያ ሚዲያ ኮሙኒኬሽን በጋራ የሚያዘጋጁት ፕሮግራም አሁንም ቀጣይነት ይኖራል። አሁንም አየር ላይ እንገኛለን። መክብቤ ቀጥል እስቲ። በጣም አመሰግናለሁ። እንግዲህ እንደተለመደው ያው ባለፈው የሰዓት ጉዳይ በጣም መስገበ አስደስተኛልና አሁንም በሰዓት ጉዳይ ላይ ያው ቁጥጥር ያረክ እንደምንቀጥል ተስፋ አደርጋለሁ። በእኔ በኩል የሰዓት ቁጥጥሩ ስለሌለ ማለቴ ነው። ያው እንደምታውቀው የዩቲዩብ አገልግሎቱ ምን እንደሆነ ስለምናቀጣ ስለምታውቀው እስቲ በአፋን ኦሮሞ በመሰራበት ወቅት ኮፒ ጆሌ ጀመረ ኮፒ ደርገጎታ ዜና አንከር ሆነ ሲሰራ ነበር። በተለያዩ ደረጃ ለሞ የተለያዩ ፕሮሞሽን ስራዎችን ያመት ባልዝግጅቶችን ታደርግ ነበር። እስቲ አንድ የሚያስደንቅ ወይም ደግሞ ማትረሳው ነገር ካለ እስቲ። ብዙ ናቸው ሙላሪ። እንግዲህ አንዳንድ ጊዜ ዝም ብሎ የሚያስደንቅ ነገር አሁን እኛም ኢንተርቪው እናደርጋቸው ነገሮች ነበሩና ሰዎችን ስለላቸው አንድ ጊዜ እንዲይዘው ከዛ በኋላ ሌላ ትዝታ ላይኖራቸው የሚችሉ ሰዎች ሊኖራቸው ይችላሉ። ግን ያንን የሚገልጹበት ነገር አለ። አሁን በጆርናሊዝም ዓለም ውስጥ ማለት ነው አንተ በምትኖረው ዓለም ውስጥ ትዝታዎችን የሚያስቁ የሚያስደስቱ ወይንም የሚያሳዝኑ ወይንም የሚያስለቅሱ ተምታቃቸው ከዛ ጋር ወሬ ሲነሳ ነው ትዝ የሚል። ያ እኛ ዳይሪ የሚባል ነገር ታቃለህ? ዳይሪ DAIRY ማስታወሻ ከልጅነት ጀምሮ አላደግንበትም። እንግዲህ ያ ድሮ የሚባል ነገር ነው። አሁን እኔ እንደ አሜሪካ ነው የምኖረው፣ አንተ 15 አመት በላይ ኖራል፣ እኔ ወደ 10 አመት ምናምን አመን ነው ያለውና
አሁን ያሉት የአሜሪካ አብዛኞቹ ወጣቶች ተማሪዎቹ ዌስተርን ሰለጠኑ የሚባሉት በየቀኑ ያላቸውን ሁኔታ አይመዘግቡም። ዱሮ ግን እኔና አንተ በተማርንበት ትምህርት ቤት ውስጥ ወደኋላ እንግዲህ ስንል ወደ 15 ወደ 17 ወደ 19 ኦልሞስት ወደ 20 ዓመት ምናምን ስንል ነጮቹን በጣም አድናቂዎች ምናምን አሁንም ያደንቃሉ። ግን ይህ ማስታወሻ የመያዝ ነገር አለ ነጮቹ ጋር። ከዛ በኋላ በዚህ በተፈጠረ ጊዜ እንዲህ ነበረ የዛሬ ውሎዬ። አሁን ለምሳሌ ዛሬ እኔ ኢንተርቪው ተደራረብናል። ዛሬ እኔ እና ጋዜጠኛ ሙሉቀን ኢንተርቪው ያደረግን ይህን ጀርመን ነበረ ምናምን ብሎ የመያዝ ባህሉ በተለኛ ጋር የለም። እና ምን አጋጠመ፣ ምንድን ነው የሚያስደንቅ፣ ምንድን ነው የሚያስገርም የምትለው ነገር አይመጣልኝም፣ ያስቸግረኛል። እሺ ይገባል። ዱቢ ቱ ዱቢ ካሳ የሚባል ነገር አለ። ነገርን ነገር ያነሳዋል። እና በዛ አይነት መንገድ ካልመጣብ ያስቸግራል። አሁን ለምሳሌ ያኔ ልጅ ነን፣ ያው እንደምታውቀው እኛ ሶስተኛ አራተኛ ክፍል ተማሪ ሆነን ነው የልጆች ክፍለ ጊዜ የጀመርነው። እና ግን ቦታ የተሰጠን በህብረተሰብ ውስጥ ምናምን በሬዲዮ ድምፅ መሰማት፣ ከዛ በትምህርት ቤት ደግሞ አንደኛ መውጣት ምናምን ሁለተኛ በቃ እንትን የሚል ነገር አለ። በዛን ጊዜ ግን አንድ የማረሰው ማለት ነው በልጆች ክፍለ ጊዜ ወያኔ ገብታ ሁለት አመት ነው ሶስት አመት ከቆየች በኋላ ይመስለኛል ኦነግ ወጣ። በእኔም መንገዴ ያው ክፍል ደረጃይም ከአንደኛ ደረጃ ወደ ሁለተኛ ደረጃ ተሻገር ያለው ከጁኒየር ወደ ሰከንደሪ እንትን ገብቻለሁ ማለት ነው። በዛን ጊዜ ማስታውሰው ባለፈውም እየጠቀስከው ነገር ነበር፣ ያ ምስራቅ ስቱዲዮ መገናኛ አካባቢ ያለው ባምቢስ ያለው ያ ምስራቅ ስቱዲዮ ሁለት ፕሮግራም ነው ያለው። አንደኛው ፕሮግራም ኦሮምኛ የሚተላለፍበት ነው። ሁለተኛው ብስራተ ወንጌል የሚባል ካስታወስክ እነ ታደሰ ዝናዬ እነ ሂሩት አሁን ደቴሌ ላይ ያው ሂሩት መለሰ ትልቅ ቦታ ያለች በጣም የተከበረች ጤናት እና እነሱ እነ አማኑኤል አብዲሳ እንደገና ደግሞ ጋሽ ተስፋ ይመስለኛል እነ ቅድስት በላይ ያን የልጆች ክፍለ ጊዜ ከዛ ነበር የሚሰራጨው። እና ከዛ ክፍል ውስጥ አማርኛ ያሁኑ ብስራት ወንጌል የፕሮቴስታንት እንትን ስም ነው የወንጌል ማብሳ ብስራት በሚለው ድሮ የተቋቋመ ነው ባይለስላሴ ጊዜ። እና ከዛ ብሔራዊ አገልግሎት ደግሞ አቡነ ጴጥሮስ ያለ አለ። ዞሮ ዞሮ እኛ እዛ ብስራት ወንጌል ነው የነበር ነው እና እዛ ብስራተ ወንጌል ሆነን እያለን በነገራችን ላይ አድማጮቻችን እና ተመልካቾቻችን አሁን ባለቤቴ የዚህ ፕሮግራም ዋና አዘጋጇ ያን ያስፋው ወይንም ደግሞ ወይኒ አሁን እየገባች ነው እና ያው ኢንተራፕት የመረበሽ ነገር እንዳያጋጥም እና እንደዛ ነበረ። በዛን ጊዜ ማስታውሰው እንግዲህ ያው ታሪኩን እንግዲህ ታሪክ ስትጀምር ሌላ ነገር ይነሳል። አድማጭም እንዳይሰለች ሙሉቀን ያው በደንብ ያውቃል። በዛን ጊዜ የሚገርመኝ ነገር ያ የምስራቅ ስቱዲዮ እንዳለ ሙሉ ለሙሉ ተዘግቶ ወደ ብሔራዊ እንድንመጣ የታዘዘበት ፕሮስ አው ትዝ ይላል። ያኔ አተመተ ነበረ። ያኔ መገርሳ ገለታ ኢሳ ኢትዮጵያ ኢሳ ብዙናቸውና ሲስተማቲካሊ ያኔ የተነገረም ጊዜ ነበረ። ያኔ እነ ግዛቸው እና እነ ጌታቸው ተረፈ ስራ እንዲቀጠሩ ሲሰሙ የኔሽ ቦካ ኢትዮጵያ በየነ እኔ መገርሳ ገለታ ነበርና እስቲ ደግሞ እኔ መገርሳ ገለታ የኔሽ ቦካ አንተ ሙሉቀን ተስፋዬ መገርሳ ገለታ ኢሳ ኡመር ጌታቸው ተረፈ ግዛቸው ደርብ ኢትዮጵያ በየነ እነዚህ ነበርን ያኔ አዲስ የመጣ ነው አገር ውስጥ። አዎ
ያኔ ግን ከናንተ መካከል በማንኛውም ነገር ይሁን የተከተሩት ኢሳ ዑመር ኢትዮጵያ በየነ የተከተሩት ማለት ነው። ጌታቸው ተረፈ ኢትዮጵያ በየነ ኢሳና የኔነሽ ቦክ አራቱ የኔነሽና ኢትዮጵያ ኢሳና ጌታቸው አራት ናቸው። አንተም ነበር ካንተ አለብ ያው ያን የተሰሩ የሆነ ኮራፕሽን ነገሮች ነበር አይ ነው በኔ በቃቸው በመገርሳ ላይ ያ ቢግ ኮራፕሽን አው ቢግ ታ አራሳው በጣም ራራሳው ታሪኩን እናስታውስ ከተባለ ማለት የታሪኩ ስረ መሰረት ያን ምናልባት መጻፍን ጽፍና እዛ ላይ በሰፊውና አብራራ ይሆናል እቺ ፍንጭ ከሰጠ እንግዲህ እቺ ነገር ካወካት ሙሉቀን ማውቁም ታውቃለ ካስታወስ ምንድነው የገጠመ ነገር ካልከኝ በየአምስት በየስድስት በየላይፍ ውስጥ ብዙ የሚያጋጥሙ ብዙ የሚያስደንቁ ብዙ የሚያሳዝኑ ብዙ የሚያሳዝኑ ብዙ ደግሞ የሚያኮሩ ብዙ ደግሞ እንባ የሚያሳዙ ያው ላይፎች በላይፍ ህይወት ውስጥ አሉ። እና ለዛ ነው የትኛውን ገልጪ የትኛውን አልማዝን ወድጄ አልማዝን ባያት ምናምን ድሮ እንተናሉ ይዘፈና ጣላውን ገሰዘ አላቅም እንዴ። በዚህ አጋጣሚ አንድ ልቦለድ ጽፌ ነበር ወሰኔ የሚል በጣም ያስቃችሁ ነበር ሁልጊዜ ወሰኔ ዴ በፊት ያን ለመልስላ ሙለይ ለመልስልኝ ያን ለመልስልኝ ምንድነው ያሳዘነ ምንድነው ያስደሰተ የምትለኝ ነገር የኛ ዲፓርትመንት ቦታውን ጠቅላላ ይሄ ምስራቅ ስቱዲዮ ወይም ምስራቅ ወንጌል የነበረውን አረኛ ወደ ብሔራዊ ተቀላቀለ ተደሰ ዘንዳይ እንደ አማኑኤል አፍሪሳ አለ ኦሮምኛም ከዛ እንዲነሳ ታዘዘ። ብሔራዊ አገልግሎት ላይ ግን አቡነ ጴጥሮስ ላይ ያለው ቢሮ አልተዘጋጀም። ከዛ አንድ ቀን ታስታውስ እንደሆነ አላቅም ወይ አንተ ቃል መጣ አላቅም መጡና ቢሮ አትገቡ ማን እንደነነቶች ነበር ቀኑ ይዘንብ ነበር ማስታወቂያው ዶምያ ክፍዋና አላፊው ሁሉም ሰው ቢሮ ሳንገባ እዛ ደሙ ወደ ቀኝ ወደ ግራ ብትይ ምንም ቤት የለም የለም ዝናብ ነው ዝም ብሎ የሚወርድ ያቺን ቀን አስታውሳለሁ። በዚህ ዘመን ቢሆንስ ያለማቀ በጣም አስደናቂ ኢትዮጵያኖች ማርስ ላይ ቢወጡ ይሻላቸዋል። ማርስ ላይ ወጡ ያ ዜና ቢነገር ይሻላል ያን ቀን የተደረገው ነገር ቢነገር እና ከዛ ኦኬ እኛ ምንም ቦታ የሌለ ያኮ የሆኑ ሰዎች ተይዘው መጥተው አንደርግራውንድ ላይ የብሔራዊ ደህንነት ጽህፈት ቤት አለ እዛ እነኩማ ነበሩ ኩማ ደመቅሳም እዛ ነበሩ ጽህፈት ቤቱ ማን ነው ስሙ ታልኪ የሆነ አማን የተባሉትን እዛ የስ ራይዘር ለዛ ነው አትገቡም የተባለው። በዛን ጊዜ ደግሞ የሀገር ውስጥ ደህንነት ሚኒስትሩ ኩማ ደመቅሳ ነበር። ኩማ ደመቅሳና ክንፈ የተገደለው ሁለቱም እዛ ነበሩ። ያኔ ፖሊስ ሬዲዮም እዛ ነው፣ ሶማሌ ፒስም እዛ ነው፣ አፋን ኦሮሞም እዛ ነው። አዎ የፖሊስ የፌደራል ፖሊስ እዛ ነው፣ ደህንነት ሚኒስትሩ እዛ ነው፣ የኦሮምኛ ክፍል ሶማሌ ፒስ በሶማሌ ላይ የሚነዛው ፕሮፓጋንዳ እዛ ነበር። ኦ ሶማሌ ፕሮግራም አተ ጎበስ አንደርግራውንድ ውስጥ ስለሚሰራ እስረኛም ብዛ ስላለ አትገቡም የሆነ ነገር እስኪጣራ ተብሎ ዝናብ በዝናብ በጠዋት አይደል መንበር። ከዛም በኋላ አቶ ኩማ ናቸው ይግቡ ያሉት እና አስታውሳለሁ አንተ የምትለውን ነገር አስታውሳለሁ። አይ ቶ ያ
ዘንደበወርቅ ያለው ቃውን ወደ አቡነ ጴጥሮስ ያጓጓስ ኩነ ነኝ ከታካለ ከፌደራል ፖሊስ ጋር ያንን የመሰለ ፈረንጆች የሰሩትን ቤት መፈንቀል ስላቃተን ነው ምንጣፉ ዘንድ ፈንቅለ እንደውም አንዱ የምንጣፉ ክፍል እኮ አንተ ቤት ነበር። ሙለሪ ከዛ በኋላ እኮ ነው ቻፓ መገሪሳ አረንጓዴው ማተም ብለህ ጻፍከው ያ ድራማ አስደናቂ። ያቺ ቻፓ መገሪሳ ድራማው 48 ሳምንት የፈጀው አንተ ያዘጋጀው እንደ ደራሲ ነበርኩ። ያ እኮ አሁን ዛሬ በእውናችን በአብይ መንግስት እየተሰራ ያለውን እኮ ነው ያኔ ፕሪዲክት ያደረገው። ግን ለማሳለፍ ስንሳለ በዛ ወደ ፕሮግራም አዘጋጅ ስምርቱ በሪ አዘጋጅ ነበር። ጋሽ ግርማ ይከትፋል ያያል ወደ ንጉስ ይወስዳል። አልገባኝም ይሄ ነገር ምንድነው ሲሉ ተውት ለኔ ስትላቸው ትዝ ይለኛል። አስታውሳለሁ ያለን በጣም አድናቆት ያተረፈ ፕሮግራም ነበር። ማተም ማተም ነው የምን አረንጓዴ ማተም ጃፋ መገሪዛ እሱ በጣም የተሰራ ፕሮግራማችን እንትን እንዳይለብን እና ሁለተኛ ሶስተኛው ኢንተርቪው እንቀጥል ይህን እንዝጋውና ማለት ነው። አዎ ገና ነው ሰዓት አለን። እኔ አሁን በጣም የሚያስደስተኝ አንድ ጊዜ የሆነ ድርሰት ጻፍኩና ጧት እሁድ ጧት ስምርቱ በሪ ላይ ነበር የሚቀርበው። ወሰኔን ገነማን ካቴ ያርዲሽ ከሰተሴ ያዳን ደምቴ ትዲሶን ልቢሶን የሚለውን ሰምቶ አንዷለም በአማርኛ አስተባለ። ምን ያረጋግኛል ለይ በአማርኛ ትርጉም እኮ የለውም ነው እነን መታወራው እኮ የኛ አድማ። ወሰኔ በጧት ተነስታ አበባዎች ማከል ቁጭ ብላ በሐሳብ ርቃ ሂዳ ብዙ ነገር ታንሰላስል ነበር። በወቅቱ የተለያዩ ዝንብ ዝም የተለያዩ አበባዎችን ሲቀስሙ ቁጭ ብላ ባይነ ህሊናዋ ታያለች የሚል ሳውንድ ኢፌክት ነው ያስገባሁት ያኔ ሳነበው ትረካው። ደራሲው ምን እኔ ነኝ እንግዲህ ዝ የሚለው በቃ ህዝቡ ወደቀ። ያው ነው ለአራት ትንሽ እኔ ልናገር መናገር ሙሉ ቀን ስላን ያው ልብ ወለድ ጽፎ ነበርና ከዛ ከልብ ወለድ ታሪክ ውስጥ ያንዲት ሴት ገጸ ባህሪ ነው የሚናገረው። አልማቶች እኔ ልንገራቸው እየነገርኩ ነውና በደንብ የገለጽ ስላልመሰልከኝ ነውና ሙሉ ቀን ብዙ ገጸ ባህሪ ካሉት ከዛ ካንድ የተረካክ ፍሉስ አንድ በጣም ትኩረት አድርጎ የሚተርካት እንደውም የገጸ ባህሪ ዋናው አንከር ወይንም ደግሞ ዋና ተዋናይ የሆነች ስለ ወሰኔ ነው። እቺ ወሰኔ ያብታም ልጅ በምቾት ያደገች የምታመር ቆንጆ ባጭር ፍቅር እስከ መቃብር ላይ እንዳየናት ተብለ ወንጌል ቀነጹ ውብ ምንም ያላነሳት መልከ መልካም ልጅ ነበረች። ግን ባል ስትመርጥ ስታማርጥ እድሜዋ ያለፈች ሴት ነው። እዛ ላይ እንግዲህ ሰብለ ወንጌል አላማረጠችም ወዲያው በተከረካ ምናምን እንዳያለች። እዚህ ግን እሷን ነው ለምሳሌ ለማንሳት ነውና እዚህ ግን ወሰኔ በጣም ቀምጥል ቆንጆ መልከ መልካም አሁንጆ አሰልክ ከበቀል ከመልክም ኢትዮጵያ ቀይ ምናምን እንደሚሉት አይነት ካብት ኮንዶ የተመቻት ነው። ነገር ግን ለሷ የሚመች ወንድ አንድም በቤተሰብ አንድም በራሱ አንድም በጓደኞቿ ሲታሰብ ሲናቅ ሲወርድ ሲዋር እድሜዋ የሄደ ሲትዮ ነው። አሁን ሲትዮ ዛያው እና ትንሽ ወሰኔ ወሰኔ እሷ ነው የሚያወራ እና ወሰኔ በዚህ ቀን ከመጨረሻው በጣም እዝብ ያሳቀው እጃ በጣም ጉልጠን የምንጠረው ማለት ነው። ወሰኔ እንደተለመደው
የቤተሰቦቿ ጓሮ አትክልቱን እዚህ ጋር የሎሚ አትክል፣ እዛ ጋር የብርቱካኑ፣ እዚህ ጋር የወይኑ ማንጎ፣ እዚህ ጋር ማንጎ፣ እዚህ ጋር የቡናው ነበርና እየተዘዋወረች እያለች አንድ ቦታ ላይ ደግሞ ቁጭ አለች። ባንድ በኩል የእድሜዋ ሜድ፣ በሌላ በኩል የዘመዶቿ፣ የእኩዮቿ፣ የጎረቤቶቿ ሴቶች ሁሉ አግብተው እሷ ያለመግባቷ እና ወሰኔ በዛሬ ቀን በጣም አዝናለች። በዚህ ሀዘን መካከል እያለች ይችላል እንግዲህ ሆኖ ቀን እዛ ደግሞ መጣ ድምፅ እዚህ ሰው መጣ ቢምቢው መጣ እና አይደለም ደግሞ አቶ ንጉሴ ለምሴ ታቃጫለ የባለቤታቸው ስም አው በነገራችን ላይ እጅ የመጀመሪያው ፕሮግራም ለዚሁና አጠቃላት ነው ወደ ሁለተኛው ስትይዝ አሁን አንድ 5 ደቂቃ አለን መሰለኝ ዳውንሎድ ለማድረግ ያው ታቃለ ዩቲዩብ ካምፓኒው ወደ አንተ ሳተላይት ፕሮግራም እስከምንገባ ትንሽ አስቸጋሪ እንግዲህ ወደ ሶስተኛው ክፍል ከጥቂት ደቂቃዎች እና አረፍት በኋላ ምን መለስ ምን ይመስላል? በጣም ጥሩ ሙሉቀን አመሰግናለሁ። ታንክ ዩ